ምን ከፍተው ያለልርኩት ልጄ አስፈራኝ አካሉ ሆዴ ጓጎለብኝ ቅርጽ አልባ ነው ሽሉ ለምትል አንዲት ሴት ላማጥቻት እናት እንዲህ ታወጋለች። እናትየው ገና ከማን ተኝተሻል ማለቱን ረስታለች፣ ወይም በልጇ ድፍረት ቃል ምላሷን አስራለች። አፏ ቢለጎም ልቧ ግን ይላታል እች እርግብ ማህፀን ያሸለችው ቁራ በማን ኪታብ ትብታብ ቀድሞ እንደተሰራ ባትጠይቂያትም ተመልከቻት እስቲ ለምን አይኗ ፈራ። ምንጩ ላልታወቀ መንፈሱ ላልጠራ ለዚህ የምድር ጉድ አንደበትሽን ዝጊ ማርያም አትጠራ። አይዞሽ እንዳትያት ማርያም ይቀር ከመክፈትሽ በፊት አይኗን አስተዊ ማን የሚያንኳኮ የማጽኗን በር። ይሄ የአገር ሸክም ይሄ ሀሳዊ ልጅ በልጅሽ ቢመጣም ተጨንግፎ ይቅር መክፈት አይበጅሽም። ከመክፈት ዘግይተው ማነው የሚያንኳኳው ማለትን የረሱ ያስወጡት ብዙ ነው ያስገቡት ብዙ ነው የታሉት እነሱ። ይኸውልሽ አንቺ ሴት አንቺን የመሰለች ሀገርሽን እያት ኢትዮጵያ የምትባል ከእድገት ማማ ላይ በልጆቿ ድካም ማልዳ ከፍ የምትል ከእለታት አንድ እለት መካሪ ሞተባት። ይህ የእሷ መካሪ ከመሞቱ በፊት ሊላት ያስብ ነበር ኢትዮጵያ ይቅርብሽ አታምጪ ይቅር ልጅ ማብዛቱን ተይ ሙሴሽ እስኪመጣ ለመምከን ጸልይ ድንግል አፈረሽ ላይ መካን ደፍራ ትሳቅ በተወለዱት ነው የጠፋብሽ ሳቅ። እስማኤል ሲወለድ እርር ስቲ ነበር ኤሳውም ሲወለድ በዛን ስቲ ነበር። አሁን ልጠይቅሽ ልጆቹስ የጠፉት መዝገበ ቀለለ በዩቱበር ነበር። ሚላት ያስብ ነበር መንኳኳት ጽርቅ ሆኖ በርሽ መዝጊያው ላላ ተላላፊው በዛ አልጋ ስትለቅለት ይደራደር ጀመር መሬትሽ ሊገዛ። ኩበት የዛቀልሽ ብራና የጻፈልሽ የሚወድሽ ባልሽ እንቅልፍ ገብድበት እንግዳ ያልሽው ቀሚሽን ገለጠ ሕፃን ልጆች ፊት። አንቺ ኢትዮጵያዬ እንግዳ ተቀባይ ደግናት ይልሻል በአባት አልባ ቤትሽ እንግዳ በሚለምድ ስሜያሽ ሊሆኑ ባል። እቴ አትክፈቺ ሳራን ተመልከቺ የቤቱ ወጋግራ አብራም ስላለ ነው እንግዳ ሲመጣ አልጋ የምትለቀው። ወገኛ ትሁኚ የሽቦ አልጋሽ ረግቦ ባልሽ ተወዛግቦ ኖር ማለት ምንድን ነው ይግቦ የሚሉት ቀልድ ጨዋ አልነበርሽም ወይ ከየት አመጣሽው አባቴን አይመስልም ካልጋሽ ላይ ያለው ወንድ ከየት አመጣሽው ለምሳቄ ያበዛል እግሩ ስር እያለው ና ልጅ ይለኛል ጠረኑን ሊያለምደኝ ኮቱን ያለብሰኛል። ለበስኩት ላቡ እንግዳ ነው ገጹ ግን ያባቴ ውጣ እንዴት ልበለው ቤቱን ይላል ቤቴ። ለምጥ የደረሰች አብራካን ባፈረች በአንዲት እናት ልብ ውስጥ ይህን ተረት ከተን ብናመናፍስም ከእውነት አራቅንም ውሸት አልጠራንም። ንገሪያት አንቺ ሴት ለልጅሽ ንገሪያት በጊዜ ታስወርድ ኢትዮጵያን ያስፈራት ልጇ ወይስ ባዕድ ለጠላት የማይሰጣት ተግቶ የሚጠብቃት ስትደልብ ግና ወንድሞቹን ጠርቶ ቅርጫ ሊካፈላት ስለት የሚመዝባት ሀገሬ ልጅ አላት ኢትዮጵያ ልጅ አላት። አሮጌ ቀሚሷን እየገላለጡ ከደረቅ ጥርሳቸው የሳቅ ወዝ የሚያጡ የኖህ ግብር ልጆች የእናታቸውን ኅብረት ከቦ የሚወቁ ሀገሬ ልጅ አላት። ደግሞ እጆች አሉ ከውስጥም ከውጭ
ሰዎችን በሯን የሚያንኳኩ የትኛው ሊገባ የትኛው ሊወጣ እንደሆነ የማያውቁ በር ስር ተወልደው በር ስር ያደጉ ይህን ልማድ ቀርጸው ቅዳሴ ያደርጉ አዘን የሚያሳርጉ የማይደክሙ እጆች ፈጽሞ የማይዝሉ አየሽ ኢትዮጵያዬ ባለሽን የማይመስሉ ማን ነው የማይሉ አንኳኪዎች አሉ ለምን የማይሉ ከፋቾችም አሉ።